አክብሮት የሰላምታችን በያላችሁበት ይድረስ የተወደዳሸገር ሸገር ሳይምስ ቤተሰቦች እንዴት ናችሁ እለተሰኙ ጳጉሜ ስድስት ቀን ይቻላላችን የመረጃ ቅኝቶች እንሆ ሰአታቸውን ጠብቀው ጀምረዋል እንደተለመደው አቤት ነጥቦቹን አስቀድመና አስተወቃችሁ ለጠቅላይ ሚኒስትር አብይ አህመድ ገልጽ ደብዳቤ ተጽፎ አራት ኪሎ ገብቷል በአዲሱ ዓመት ተደራደሩ ካልሆነ በየትኛውም ተአምር ከተጠያቂነት አያመልጡም የደብዳቤውን ዝርዝር መረጃ ቅኝታችን ይመለከተዋል። መንግስት ተከርካሪያቸውን እሰብራቸዋለሁ አዲሱ ዓመት የታቀደውን ከወደ 4 ኪሎ ባወጣው መግለጫ አስታውቋል ሌላኛው ጉዳያችን ነው ከዚህ ውጪ በፋኖ እንዲሁም በኦሮሚያ ክልል ኃይሎች መካከል ባሳለፍነው ሳምንት የተደረገውን ግጭት የተመለከተ መረጃም ይዘናል በተለመደው የሁሉንም ጉዳዮች ዝርዝር እየሰማችሁን ብራችሁ እንድትቆዩ በአክብሮት ጋብዘናል ወደ ቀዳሚ ጉዳያችን አምራችሁ። ለጠቅላይ ሚኒስትር አብይ አህመድ ግልጽ ደብዳቤ ተጽፎ አራት ኪሎ ገብተዋል በአዲሱ አመት ተደራደሩ ካልሆነ በየትኛውም ተአምር ከተጠያቂነት አያመልጡም ለአብይ የተጻፈው ድብዳቤ ዋነኛ ጭብጥ ነው ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ 2016 ዓመት ለሰላም ቃል ሊገቡ ይገባል ካልሆነ ግን በታሪክ ይጠየቃሉ ተብሏል ንጻነትና ኩልነት ፓርቲ አባል ሊቀመንበር ዶክተር አብዱል ቃድር አደም ናቸው የአዲሱን ዓመት 2016ን ለጠቅላይ ሚኒስትር አብይ አህመድ ግልጽ ድብዳቤ ጻፉት መንግስት ነፍጥ አንገቦ ከመይፋል ጋር ለመነጋገር ተነሳሽነቱን እንዲወስድና የሰላም ጥሪ ነው እዚህ አዲስ ፓርቲ ሊቀመንበር አብዱል ቃድር አደም ለጠቅላይ ሚኒስትሩ በጻፉት ግልጽ ስለብዳቤ ጠየቁት ሰላም የሁሉ ነገር መሰረት ነው ያሉት አብዱል ቃድር በሁሉም የሀገራችን አካባቢዎች ያሉ ግጭቶች በሰላማዊ መንገድ ይፈቱ ዘንድ መንግስት በወደ ሰፊነት ዳግም የሰላም እጁን በመዘርጋት ነፍጥ አንግቦ ከሚፋል ለሞይሎች ጋር ለመነጋገር ተነሳሽነቱን እንዲወስድና የሰላም ጥሪ እንዲያደርግ ሲሉ ጠይቀዋል ለሀገር የገጠሙን ችግሮች በቅንነት ከፖለቲካ ሩየትና ወገንተኝነት ወተን በሀገር ልጅነት ስሜት እና ተጋግዘን ለመፍታት ጊዜና ታሪክ አንድ ተጨማሪ ድል ተሰጥቶን ባይ ናቸው ያለበት ሺ ተገባዶ አዲስ አመት ለመቀበል ቀናት በቀሩበት ወቅት ሁላችንም ያለፉ ስኬቶቻችንና ስተቶቻችን ቆም ብለልና አስተውል ይገባል ያሉት አብዱል ቃድር በተለይም ባለፉት አምስት አመታት በሀገራችን የተከሰቱ እጅ ጋውዳሚ ጦርነቶችና ግጭቶች ቆመው ሰላም የሰፈነባት ሀገር ለመፍጠር ሁላችንም ቃል ልንገባ ይገባል ሲሉ ጠቅላይ ሚኒስትሩን አሳስበዋል ይህን አለማድረግ ግን ጠቅላይ ሚኒስትሩን ጨምሮ ሁላችንንም በታሪክ ጥያቄ ያደርገና ሲሉም አስጠንቅቀዋል። በዚህ ጠቅላይ ሚኒስትሩ በተጻፈው የሊቀመንበሩ ገልጽ ደብዳቤ ሀገራችን ካለችበት ውስብስብ ቀውስ እንድትላቀቅ ህዝባችን ሰቅፎ ከያዘው ዘርፈ ብዙ ችግር እንዲላቀቅ ማድረግ የወላችንም የጋራ ኃላፊነት ቢሆንም የመንግስት ድርሻ ግን ከፍተኛ ነው ሲሉም አመልክተዋል በየደረጃው ያለው የመንግስት አካላት ሀገራችን ካለችበት ችግር እንድትላቀቅ ኃላፊነትና ጠያቂነት አለባቸው የሚለው ደብዳቤው የመንግስት አስፈጻሚ አካል መሪ በመሆን የእርሱ የገላ ኃላፊነትና ተነሳሽነት እጅግ ከፍተኛ እንደሆነ በታላቅ ትህትናና ወንድማይ ስሜት ላስታውሰውት ባይ ናቸው ከዚሁ አገራዊና ሰብአዊ ስሜትና ቅነት በመነሳት መጪ አዲስ ዓመት በአገራችን የተሻለ ሰላምና መረጋጋት እንዲሁም የተሻለ ኢኮኖሚ እድገት እውን ይሆን ዘንድ መንግስቶ ከወትሮ በተሻለ ቁርጠኝነት ግልጽነትና አገርጋይነት ስሜት ኃላፊነቱን እንዲወጣ ሊቀመንበሩ ጠቅላይ ሚኒስትሩን ጠይቀዋል አብዱልቃድር አደም በእርሳቸውን ፓርቲያቸው ስም በአዲሱ ዓመት ቢደረጉ ያሏቸውን አምስት ምክራ ሀሳቦችም ለግሰዋል ሊቀመንበሩ በቀዳሚነት ያስቀመጡት ምክር ሀሳብ በሁሉም የሀገራችን አካባቢዎች ያሉ ግጭቶች በሰላዊ መንገድ ይፈቱ ዘንድ መንግስት በወደ ሰፊነት ዳግም የሰላም እጁን በመዘርጋ ጋት ነፍጥ አንገቦ ከሚፋለሙ ኃይሎች ጋር በመነጋገር ተነሳሽነቱ እንዲወስድና የሰላም ጥሪ እንዲያደርግ የጠየቁበት ነው ሌላው ሊቀመንበሩ ህዝቡን እየፈተነ ላለው ከፍተኛ የኑሮ መንግስት መፍትሄ እንዲያበጅ ጠይቀዋል የዜጎቻችን ህይወት እጅግ ከባድ ያደረገው የንሮድነት ቀንሶ ዜጎች ቢያንስ መሰረታዊ ፍላጎቶቻቸው ተሟልተው መኖር ይችሉ ዘንድ የመንግስት የውጭ ቅደም ተከተል የሀገርና የዜጎችን አንገብጋቢ ችግሮች ያማከሉ እንዲሆን የመንግስት የገንዘብና የፊስካል ፖሊሲዎች ዜጎችን የኑሮ ሸክም ለማቅረብ የሚያስችል መልኩ እንዲከለሱ ጥያቄ አቅርበዋል ተጨማሪ ሊቀመንበሩ በህግ ቁጥር ስለሚገኙ ወገኖች መንግስት የቅርታ እንዲደረግ ጠይቀዋል ሀገር የሚቆመው በመተዛዘን በፍቅርና በይቅርታ ነው ያሉት ዶክተር ቃድር የተለያዩ ምክንያቶች ጥርጥረው በህግ ቁጥጥር ስር ለሚገኙ ወገኖች መንግስት የቅርታ ማድረግ እጅግ የተካረረው የሀገራችን ፖለቲካ እንዲረግብ ህዝባችንም የእርቅና የሰላም አየር እንዲተነፍስ መንግስት የቅርታችሁን እንዲዘረጋ ሲሉ ጠይቀዋል እንዲሁም ጠቅላይ ሚኒስትሩ በመንግስት ተቋማት ውስጥ አገርና ህዝብን የሰጣያቸውን ኃላፊነት በመካድና ስልጣናቸው መከታ በማድረግ በበልሹ አሰራር በዜጎች ላይ ከፋ አስተዳደራዊ በደል በሚፈጽሙ የሀገርን ሀብትና ንብረት በሚመዘብሩ የመንግስት ሽመኞችና ግብረ አበሮቻቸው ላይ ስር ነቀልና የማያዳግም እርምጃ በመውሰድ ሀገርና ዜጎች እንዲታ አብዱል አብዱልቃድር አደም ጥያቄያቸውን አቅርበዋል ከዚህ ጥሪ ባለፈም የኢትዮጵያ ኦርቶዶክስ ተዋሮ ቤተክርስቲያን ፓትርያርክ ብጽ ቅዱስ አቡነ ማትያስ በአዲሱ ዓመት የሰውየትን የሚቀጥፉ የመሳሪያ አፈሙዞች በሙሉ ወደ መጋዘን መግባት አለባቸው ሲሉ አባታዊ ምልክታቸውን አስተላልፈው ነበር ፓትሪያርኩ መልእክታቸው ይህንን ሁሉ በአዲስ ዓመት ማጤን ያለፈውን ጎጂ ነገር በመተው ጥቃሚውን ግን ይበልጠው ማጠንከር አዲሱን ዓመት መቀበል አለብን ሲሉ መክረዋል ችግሮችን በውይይት አሊያም በህግ እየተፈቱ የሀገር ና ብሎ አላዊነት ነጻነትና አንድነት መረጋገጥ አለበት ያሉት አቡነ ማትያስ ሀገርና ህዝብን ለዘለቄታው በአንድነት የሚያስቀጥሉ የህግ የበላይነትን ማክበር እኩልነትን ማረጋገጥ የጋራ ተጠቃሚነትን እውን ማድረግ የተጎዳውን መደገፍ ባሰውን ማለዘብ የተጠቃውን ማጻናት ሲቻል ነው ሲሉም ተናግረዋል በአዲሱ ዓመት ይህንን ለማድረግ በ ቁርጥ ከተነሳን ሰላማችን ወደ ነበረበት ይመለሳል ብለዋል አቡነ ማቲያስ የመረጃ ቅኝታችን እንደቀጠለ ነው ሌላኛው ጉዳያችን አምራችሁ መንግስት አከርካሪያቸውን ሰብራችኋሉ ሲል አዲሱ ዓመት የታቀደውን ከወደ አራት ኪሎ ባወጣው መግለጫ አስታውቋል አዲስ ዓመት ዋዜማን የአብሮነት ቀን ሲል በመሰየም በወጣው በዚህ መግለጫ ላይ ኢትዮጵያውያን በህብር ሀገር ገንብተዋል ህዝቦቿን በአብሮነት ከማንኛውም በአዶራሪ ለመጠበቅና በራሳችን ነጻነት መወሰን እንደምንችል በተለያዩ ታሪክ አጋጣሚዎች አሳይተናል ኢትዮጵያ በአንድነቷ ታፍራና ተከብራ እንድትቆይ አባቶቻችን መስዋዕትነት ሲከፍሉ አብሮነት ለሀገር ህልውና ያለውን ዋጋ በመ በመዘን ይላል የመንግስት ኮሚኒኬሽን መግለጫ መግለጫው ሲቀጥል አዲሱ ትውለድም በሀገር አንድነትና በህዝቦች አብረኖት ላይ በውስጥ ባንዳዎችም ሆነ በውጭ ጠላቶች የሚሰነዘሩ ዋናቸውንም ጥቃትና የሚዘረጉ የሴራ ገመዶችን በመረዳት ልክ እንደ አባቶቹም ለአብሮነቱ ቀናይ መሆንም አለበት ባይ ነው አንድነታችን ለመድፈርና አብሮነታችን በጽንፈኝት አሳሰብ ሊሸረሽሩ የሚፈልጉ አካላትን ጆሮ በመንፈግ ልናወግዛቸው ይገባል ሲልም አክሏል አንድነታችን በመናድ ሊያዳከውን የሚፍጨረጨሩ ጽንፈኞችን ተዋብረን ድብቅ የፖለቲ ሰዎች ከዓላማቸውን በማቅሰም የሀገራችን ደህንነትና የህዝቦቿን ሰላም ማረጋገጥ ከሁሉ ይጠበቃል ሲል ጥሪ ያቀረበው ይህ መግለጫ አብሮነት የማይጠማቸው ጽንፈኞች ብሔርን ከብሔር ሃይማኖትን ከሃይማኖት ማጋጨት የቆየ አብሮነታችን ለመናድ ብዙ ርቀት ቢጓዝም መቼም ቢሆን እንደማይሳካላቸው ልናሳያቸው ይገባል ባይ ነው የአብሮነት ቀል ሲል ያከበረውን ዛሬ በማስመልከት ያወጡ የመንግስት መግለጫ በመደምደሚያው ቀኑን ስናከብር ሀገራችን ኢትዮጵያ በህብር የተገነባችና በጋራ መስዋዕትነት ጠብቀ የቆየች መሆኗን ወደኋላ መለስ ብለን ማሰብ ይኖርብናል ታችን በእጅጉ የተሳሰረ መሆኑን ይበልጥ በመገንዘብ አብሮነታችን የሚፈታተኑ ተግባራትና አስተሳሰቦችን ለመታገል ቁርጠኝነታችንን የምናድስበት ለት መሆን ይኖርበታል ሲል ጥሪ አቅርበዋል በፋኖ እንዲሁም በኦሮሚያ ክልል ኃይሎች መካከል ባለፈው ሳምንት ግጭት መቀስቀሱ ሰምቷል በሰሜን ሸዋ ዞን ምንጃር ሸንኮረ ወረዳ፣ አውራ ጉራና ሜዳ ምድር ከኦሮሚያ ክልል ጋር አዋሳኝ በሆኑ ኤጀሪ አካባቢዎች ከጳጉሜ 3 2015 ጠዋት ጀምሮ መንግስት የጸጥታ ኃይሎች ና በፋኖ ታጣቂዎች መካከል ከፍተኛ የተኩስ ልውጥ መኖሩን የአካባቢው ነዋሪዎች ተናግረዋል እንደ አዲስ ማረዳ ዘገባ ወደ አካባቢው ከፍተኛ ቁጥር ያለው የመከላከያ ስራዊት መግባቱ ና ክረፋድ ጀምረው ከፋኖ ታጣቂዎች ጋር ተኩስ መከፈቱንም ነዋሪዎች አክለዋል በዚህ የተኩስ ልውጥ የተገደሉ ሶስት ሰዎችም ዘጠኝም አር ብለት በአረርቲ ከተማ መቀብራቸው መፈጸሙን ተናግረዋል እንዲሁም በደቡብ ዞን ለጋምቦ ወረዳ አቃስታ ከተማ ዙሪያ አር ጳቅሜሶስ 2015 የፋኖ ታጣቂዎች በተሽከርካሪ ሲጓዙ በነበሩ የመከላከያ ሰራዊት አባላት ላይ የደፈጣ ጥቃት መፈጸማቸውን ከአካባቢ ነዋሪዎች ለመረዳት ተችሏል ከጥቂት ቀናት በፊትም በምስራቅ ምዕራብና ሰሜን ጎጃም ዞኖች በሚገኙ ለያዩ አካባቢዎች በከባድ መሳሪያ የታገዘ ከፍተኛ የተክስ ልውስ ሲደረግ የሰነበተ ሲሆን በተለይ በምዕራብ ጎጃም ዞን ደጋዳሞ ተወረዳ በሰዩት ላይ ከፍተኛ ጉዳት መድረሱን መረዳት ተችሏል በክልሉ የመንግስት ጸጥታ ኃይሎች በተቋጠሯቸው ቦታዎች በነዋሪዎች ቤት ለቤት በመሄድ የምትመቱንና የምታስመቱን የፋኑ ታጣቂዎችን በቤታችሁ እየደበቃችሁ ነው በሚል በተለይ ወጣቶች ላይ አንተን ፋን ሆነ በማለት ድብደባና ግድያ እንደሚፈጸም ነዋሪዎች ይገልጻሉ የአማራ ክልል ርዕሰ አረጋ እንደተከበደ በሰጡት መግለጫ በክልሉ አልፎ አልፎ ከሚፈጸሙ የደፈጣ ውጊያዎች በስተቀር በሁሉም ወረዳዎችና ዞኖች ወደ ቀድሞ ሰላማዊ እንቅስቃሴዎች መመለሳቸውን መግለጻቸው ይታወሳል የለቱ መረጃ ቅኝታችን አበቃ ስላዳመጣችሁን አመሰገንን በያላችሁበት ሰናይ ጊዜ ሆንላችሁ ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን